በአገራችን ኢትዮጵያ ከመታሰቡና ያልበገር ባይነት ተምሳሌት ከሆኑ የድል በዓላት መካከል አንዱ ነው። በየአመቱ የሚታሰቡና ዘንድሮም በተመሳሳይ ለ78ኛ ጊዜ ነገ እሁድ ሚያዝያ 27 የሚከበረው የአርበኞች ቀን በአምስት አመቱ የፋሺስት ኢጣሊያ ወረራ ጊዜ ጀግኖች አርበኞች በዱር በገደሉ የፈጸሙትን ተጋድሎና የከፈሉትን መስዋዕትነት በኋላም የተቀዳጁትን ድል በማሰብ የሚከበረውን የአርበኞች ቀን አስመልክቶ የአዲስ ነገር ዝግጅት ክፍል ከተወሰኑ አባት አርበኞች ጋር ቆይታ አድርጓል። አርበኞቹም ተከታዩን ብለውናል። አረ ገዳይ ማን ነው የሚመኛት ኢትዮጵያን የጀግኖቹን አገር? ማን ነው የሚመኛት? ያበደ አለ ወይ? ማን ነው የሚመኛት? አርፎ አብየቀመት ይሻላል። አሉ ጀግኖች ልጆች አሏት። አረ ገዳይ ጣሊያን ብሎ ነበር ሶማሊያ ደንበሬ፣ ጣሊያን ብሎ ነበር ኬንያ ደንበሬ። የኢትዮጵያ አርበኛ ወቅቶ መለሰው ተጠምዶ እንደ በሬ። የኢትዮጵያ ጀግና ደከመኝ ልጆቼን ቤቴን ሳይል ሶማሌ ነው ጠረፊ ያለውን ሊጥ ነጭ በጦር በገራዴ ቆራርጦ የመለሰ ጀግና ነው የኢትዮጵያ ጀግና። እንደዚህ በዚህ ነው የሚገለጠው። እነዚያ ጀግኖች የሰለጠነ መሳሪያ ሳይኖራቸው ያቆዩትን አገር በደስታ ይሄ ትውልድ ተደስቶ አገሩን እንዲጠብቅ አገሩን ተፋቅሮ አንድ ሁኖ እኔ በዚህ ነኝ እኔ በዚህ ነው ዘሬ የሚባለው በጣም የምንጠላው ነው። እኛ እናቶች አባቶች አንዱ ነው አገሩን እንዲያለማ ነው የምፈልገው። እኔ ጣሊያን ከሀገሩ ሲነሳ ወታደሮቹን ብቻ ድል አድርጎ ኢትዮጵያ ለመቀመጥ አስቦ ነበር የመጣው። እንዳሰበው አልሆነለትም። አባዳኛው ምኒልክ አገራቸውን አስተባብረው በአንድ ድምጽ ወግዴታ ትዛዝ ሳይኖር በውዴታ አገር ወዳድ የሆንክ ከኔ ጋር ተከትለህ አገርክን አድን፣ ጉልበት ያለልህ ደግሞ ከቤቱ ነህ በስንቅ በጸሎት እርዳይ ብለው በተነሱት መሰረት ያንን ወታደር ድል አድርጌ አገር አድርጋለሁ ያለውን የጣሊያን ፋሺስት ወታደር 1888 የካቲት 23 ከነሰራዊታቸው ድል አድርገው የመጡ ናቸው። የዚያ ልጆች ስለሆን እኛ ደግሞ አሁን ላሉት ትውልዶች የምናስተላልፈው ኢትዮጵያን በነበረችበት ማስቀጠል አለባችሁ ነው የሚለው የእኛ ትዕዛዝ ይሄ ነው። እንግዲህ ከ28 እስከ 33 የተደረገውን ጦርነት በዱር በገደል መሳሪያ ሳይሉ ቀለብ ሳይሉ ለሀገራቸው እስከ መጨረሻ ድረስ አጥንታቸውን ከስክሶ የደረሱበት ቀን ነው ሚያዝያ 27። ሚያዝያ 27 በኢትዮጵያ ሕዝብ በእንደዚህ ብቻም ሳይሆን ከዚህ በበለጠ መከበር ያለበት ቀን ነው። ምክንያቱም ሚያዝያ 27 የነጻነት አርበኞቻችን ለዚህ አድርሶን ለነጻነት የተከበረበት በዓልን ምክንያት በማድረግ የሚከበር ስለሆነ ወጣቱ ትውልድ ዛሬ ያሉት ብቻ ሳይሆን ወጣቱ ትውልድ ይሄንን ቀን በበለጠ እንደ ታሪክ በትምህርት ቤትም በተለያየ ቦታ ተነግሮ መከበር ያለበት እንደ ሀገር ወጣቱ ይሄ ነገር ይሄ በዓል በአርበኞች ስም በአርበኞች ተጋድሎ የመጣ መሆኑን አውቆ በየጊዜው እንደ ሀገር እንደ ኢትዮጵያ ትልቅ ቦታ ተሰጥቶት መከበር ያለበት ነው። ሚያዝያ 27 እኛ እንደምንለው የድል በዓል ነው እንጂ የነጻነት በዓል አይደለም። ብዙ ጊዜ እቺ ስተታለች ያ እንዲታረም እየተናገርን ያለው። ሁለተኛ ደግሞ ይሄ ሚያዝያ 27 የሰንደቅ ዓላማ በዓል ነው። አርበኞች አዲስ አበባ የገቡበት ጃንሆይ አዲስ አበባ የገቡበት ቀን ተለይቶ አርበኛው የገባበት ሚያዝያ 7 ተብሎ ይከበራል። እኛም ደግሞ ትምህርት ሚኒስቴር ካሪኩለም አውጥቶ ቢነግረን
እንደዚህ ያሉ አሁን ከነም የበለጡ አባታ አርበኞች ስላሉ ፕሮግራም አበጅቶ በፕሮግራም ይሄን በየትምርት ቤቱ ማስተማር እንችላለን እና አገርን ጠብቅ ባንዲራን ጠብቅ ሰንደቅ ዓላማን ጠብቅ ስለዚህ በትምርትም በውቀትም በልማትም በሁሉም ደረጃ ሽማግሎችን አባቶችን መጠየቅና ወንዩን ይዞ አገሩን መጠበቅ አለበት ነው ማለት በየአመቱ ሚያዝያ 27 የሚታሰበውና ዘንድሮም ነገ እሁድ ለ78ኛ ጊዜ የሚከበረውን የአርበኞች ቀን አስመልክቶ የአዲስ ነገር ዝግጅት ክፍል ከተወሰኑ አባት አርበኞች ጋር ያደረገውን ቆይታ ነበር የተከታተላችሁት። ይኸው የአርበኞች ቀን ሲነሳ ታዲያ በከተማችን አዲስ አበባ 4 ኪሎ የሚገኘውና ቀኑ የአበባ ጉንጉን በማስቀመጥና በልዩ ልዩ ስርዓቶች ታስቦ የሚውልበትን የድል ሐውልት አለማስተዋስ ከባድ ይሆናል። እኛም ይህንን ታሳቢ በማድረግ በልዩ መሰናዷችን ስለዚሁ ታሪካዊ የድል ሐውልት ትንሽ ልንላችሁ ወደናል። በአዲስ አበባ የባህል ኪነጥበብና ቱሪዝም ቢሮ የቅርስ ቡድን ስር የቋሚ ቅርስ ምዝገባና ቁጥጥር ባለሙያ የሆኑት ወይዘሮ ዘውድነሽ መንገሻ ስለ 4 ኪሎ ድል ሐውልት እንዲህ አስረድተውናል። ቋሚ ቅርሶቹ አንዱ ነው የሚገኘው እዚህ 4 ኪሎ አደባባይ ላይ ነው። ሐውልቶች ሲሰሩ የራሳቸው የሆነ ምክንያት አላቸው። ምክንያታቸው ያንን የተሰሩበትን ነገር ማንጸባረቅ ነው። ልክ እንደዛ ሁሉ ይሄም የ4 ኪሎ ሐውልት የተሰራው የሚያዝያ 27 1933 የተገኘውን የድል በዓል መታሰቢያ ለማድረግ ነው ለመታሰቢያነት ነው። እና የሚያዝያ 27 የድል ቀን ነው የአርበኞች ቀን ነው የባገራችን የሚከበረው ለ78ኛ ጊዜ ነው ዘንድሮ። እና አይንን ሐውልት ስናየው 6 በሮች አሉት። 6ቱ በሮች ከምንድን ነው የተሰሩት? ከበሃ ድንጋይ ተፈልፍለው ነው የተሰሩት። እላቸው እንትኖቹ ላይ ደግሞ ከነዚህ በሃ ድንጋይ ተፈልፍለው በተሰሩት ቅርጽ ላይ ደግሞ ልክ እንደ መቀነት ክብ የሆነ ሌላ እንትን እናገኛለን። ክብ የሆነ ምስልን ቅርጽን እናገኛለን። በዚህ ቅርጽ ላይ ምን አለ? ከእብነበረድ የተሰራ የተለጠፈ ምስል እናያለን። እዛ ላይ ደግሞ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ወደ ሀገራቸው ከገቡ በኋላ ከነጻነት በኋላ ሚያዝያ 27 1933 ተነሳቸው ወደ ኢትዮጵያ ወደ አዲስ አበባ የገቡት አዲስ አበባ ቤተ መንግስታቸው የገቡት ከሁለት ቀን በኋላ ሚያዝያ 29 1933 ለኢትዮጵያ ሕዝብ በሙሉ ያሰሙትን ንግግር መክፈቻ በማድረግ ነው እዚህ ጋር ታሪኩ የሚጀምረው ማለት ነው። እና በእያንዳንዱ እንትን ላይ ምን እናገኛለን? ቅርጾች እናገኛለን። በአብዛኛው ከአንድ ቦታ በስተቀር የሴት ምስል ነው የምናገኘው። የሴት ምስሏ ግን በተለያየ ቦታ ላይ የተለያየ መልእክት ታስተላልፈልናለች። አብሮ የተጻፈ ጽሑፍ አለ። እና እዚህ ጋር ስንጀምር እዚህ ስናይ በስተሰሜን ምዕራብ ያለውን ስናይ የሴት ምስል እናያለን። ምን ይዛ ነው የምናያት? ሰይፍ ጨብጣ ነው የምናያት። እና ይሄ ምን ነው? ለማን መታሰቢያ ወይም ደግሞ ምንን አስመልክቶ ነው ብለን ስንል በአምስት አመቱ የጠላት ወረራ ወቅት ህይወታቸውን ሳይሰስቱ በውስጥ አገር ሆነው ከጠላት ጋር ሆነው ኢንፎርሜሽንን በመሰብሰብ ስንቅ፣ መድኃኒት፣ መሳሪያ የመሳሰለው በዱር ገደል ሆነው ለሚታገሉት አርበኞች የሚያቀብሉ የውስጥ አርበኞችን ለማስታወስ ነው። እነኚህ ውስጥ አርበኞች ብዙ ናቸው። እንደነ ሻረ ገድገላ የመሳሰሉትን መውሰድ እንችላለን ማለት ነው። እነሱን ለእንትን ለማለት ነው። ከስሩ ያለው ጽሑፍ እንዲህ ይነበባል። አምስት ዓመት ሙሉ በጠላት የጭቆና ቀንበር ውስጥ ተቀምጠው የሞት ጥላ በራሳቸው ላይ እያንዣበበ ሀሳባቸውን ከአርበኞችና ከስደተኞች ሳይለዩ አገራቸውን በስውር ላገለገሉ የውስጥ አርበኞች የቆመ መታሰቢያ ይላል። እጅግ ጀግኖች ናቸው። ሌላኛውን የምናገኘው በስተ ሰሜን ምስራቅ በኩል ነው። ይሄም አሁንም ሴት ናት። በአንድ እጇ ምን ይዛለች? ጦር ይዛለች እንደምናየው። በሌላው ጋሻ ይዛለች። ምንን ለማሰብ ነው?
እነኚህ ደግሞ 5 አመት ሙሉ በስደት በተለያየ ሀገሮች ተቀምጠው ስለ ሀገራቸው ሲሟገቱ ስለ ሀገራቸው ነጻነት ሲታገሉ ለነበሩ ኢትዮጵያውያን በሙሉ መታሰቢያ ይሆን ዘንድ ተቀረጸ ቅርጽ ነው። ጽሑፉም ይሄንኑ ነው የሚያስረዳው። ያለ ሀገር ክብርና ነጻነት አለመኖሩን ተረታውት የጠላት መሳሪያ ከመሆን መከራ እና ስደትን መርጣ 5 አመት ሙሉ ተስፋ ባለመቁረጥ ሲንገላቱና ሲንከራተቱ ለኖሩ ስደተኞች የቆመ መታሰቢያ ይላል። እና እንግዲህ እነሱም ዋጋ ከፍለዋል። ለከፈሉት ዋጋ እቺ መታሰቢያ ቆማላቸዋለች ማለት ነው። ሌላኛውንም እናገኘው በስተደቡብ ምስራቅ አቅጣጫ የተቀረጸ ምስል ነው። ይሄ ምስል ይሄው እንደምንገነዘበው የንጉሰ ነገስቱ የቀዳማዊ ኃይለ ሥላሴ ምስል ነው። በእጆቻቸው ባንዲራ ይዘዋል። እግራቸው ስር የይሁዳ አንበሳ ተኝቶ እናያለን። የይሁዳ አንበሳ ምንድነው? የአጼ ስርወ መንግስቱ መገለጫ ስለሆነ ማለት ነውና እዚህ ጋርም የተጻፈ ጽሑፍ እናገኛለን። ከጠላት ጋር ተስማምቶ ከመኖር ሞቱን መርጦ በጦር ሜዳ ላይ የሚገባውን ሰርቶና ደሙን አፍስሶ 5 አመት ሙሉ ሲታገልና ሲሟገት በስደት ላይ ኖሮ እንደገና በእግዚአብሔር ከእግዚአብሔር ጋር በድል አድራጊነት ጠላትን አባሮ ምን ያደረገ ሰንደቅ ዓላማችንን ለመለሰልን ለቀዳማዊ ኃይለ ሥላሴ የቆመ የዘላለም መታሰቢያ ኃይላ እና ይሄ ምስል ምን ሆኖ ነበረ? በደርግ ስርዓት እንትን ተብሎ ነበረ ከላው ላይ ተነስቶ የአንድ አርበኛ ቅርጽ እንዲይዝ ተደርጎ ነበረ። ከደርግ መንግስት መውደቅ በኋላ ግን 1989 እንደገና ያለውን የመጀመሪያውን ቅርጽ እንዲይዝ ተደርጓል ማለት ነው። ምክንያቱም ታሪክ ታሪክ ስለሆነ ማለት ነው። ይሄን ይመስላል። ደቡብ ምዕራብ የሚገኘው ነው። ይሄንን ስናይ ደግሞ ለየት ያለ ነገር እናያለን። ስጋ ሻምላ እናገኝ እናያለን። የእሾክ ጉንጉን ይዛ ነው የምናያት የተቀረጸችው ሴት። የእሾክ ጉንጉን ምንድነው ብለን ስንል መከራን ነው የሚያሳየን እና ችግርን ሰቆቃን ነው የሚያሳየን። መታሰቢያነቱ 5 አመት ሙሉ በዱር በገደል ሳይሰለቹ ለህይወታቸው ሳይሳሱ ከጠላት ጋር ጉሮሮ ለጉሮሮ በመተናነቅ ለሀገራቸው ነጻነት ዋጋ ለከፈሉት አርበኞቻችን የቆመ የመታሰቢያ ቅርጽ ነው። ንባቡ እንዲህ ይነበባል። ለሀገራቸው ነጻነት 5 አመት ሙሉ በደር በገደል እየተንከራተቱ ደማቸውን ላፈሰሱና አጽማቸውን ለከሰከሱ ለስመጥሩ አርበኞች የቆመ የዘላለም መታሰቢያ ይላል። እና አርበኞች ምን ያህል ዋጋ ከፍለዋል ብለን ስንል ምንም አይነት ነጻነት በሌለበት በዛ በጨለማ አመታቶች 5 አመት ሙሉ ባለመሰልቸት ሲሞቱ ሲታገሉ ሲሰቃዩ በጠላት ሲሳደዱ ግን ሀገራቸውን በማስቀደም ማለት ነው ሀገራቸውን ነጻነት በማሰብ ኢትዮጵያ የሚሏትን ነገር አስበው ዋጋ ለከፈሉ አርበኞች ቆመ ነው። እሺ እስካሁን ያየነው የክቡን ከባሃ ድንጋይ ተቀርጾ 6 በር ያለው በላው ላይ ክብ ቅርጽ አለው ያልኩሽን የሐውልቱን ክፍል ነው። ከውስጥ ደግሞ 15 ሜትር ርዝመት ያለው የአክሱምን ሐውልት ቅርጽ የያዘ ወይም ደግሞ በአክሱም ሐውልት አምሳያ የተሰራ ቅርጽ እናገኛለን ወይም ሐውልት እናገኛለን። እና እሱ ላይ ደግሞ ምንድን ነው ያለው? አይ መጨረሻው ላይ የይሁዳ አንበሳን ታገኛለሽ። የይሁዳ አንበሳ ባንዲራ ይዞ ታገኛለሽ። ይህ የይሁዳ አንበሳ ምንድነው ብለሽ ስትይ አንደኛ የአጼዎቹ መንግስታት መታወቂያ ነው። አንበሳ ዘነገደ ይሁዳ ምለይ ስርወ መንግስቱ መታወቂያ ነው። ሁለተኛ የድል የብርታትና የድል ምስጢር ነው። እኔ እንደሚገባኝ ማለት ነው። እና ኢትዮጵያውያን በጽናታቸው በብርታታቸው ነው ያንን 5 አመት የጨለማ ዘመን አልፈው ነጻነታቸውን አግኝተው እንደገና አገራቸውን ሊያቆሙ የቻሉት ማለት ነውና ያንን ነው የሚያሳየው። በዚህ በኩል በደንብ አይታይሽም እንጂ ሰዓት አለ። ሰዓቱ ደግሞ ስንት ሰዓት ላይ መሰለሽ ቆጣሪው ያለ 7 ሰዓት ላይ ነው። ያ ደግሞ ምንን ለማድረግ ነው ወይም ደግሞ ምንን ለማሳየት ነው ብለን ስንል
አርበኞች አዲስ አበባ የገቡት ልክ ከቀኑ በሰባት ሰዓት ያንን ለማስታወስ ነው ይሄ የተሰራ። እንደውም በፊት ሰባት ሰዓት ላይ ይጮሃል የሚባል ታሪክ አለ። አሁን ግን እንግዲህ ያው በጣም ስለቆየም ይመስለኛል ጮህቶውን አሁን አንሰማ። ግን እንትኑ ለመታሰብ ያለት ቅርሱ ላይ አለ። ቅርስ ነው ማለት ተሰርቷል። ሐውልቱን ስንመለከት የኢትዮጵያ ማነው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አላማው ቅርሶችን ማልማት፣ መንከባከብ እና እንደገ ምን ላይ ያደረገው ለነገው ትውልድ ከነ ታሪኩ ማሳለፍ ነው። ይሄንን በተመረኮዘ በ 2008 ይሄንን የድል ሐውልትና 6 ኪሎ የሚገኘውን የሰማዕታት ሐውልት ወደ 4 ሚሊዮን ብር በመመደብ ጥገና እንዲደረግለትና እንዲህ አምሮ ለሚቀጥለው ትውልድ እንዲተላለፍ አሁንም ለትውልዱ መማሪያ እንዲሆን እየተንከባከበ ይገኛል ማለት ነው። በመጨረሻ ለአሁን ላለው ትውልድ ማስተላለፍ የምፈልገው መልእክት አባቶቻችንና እናቶቻችን በብዙ ስቃይና በብዙ ችግር ውስጥ መጠላት ቀንበር ስር ሆነው ብዙ ነገርን ሰርተው ለህይወታቸው ሳይሳሱ ድሎት ምቾትን ሳይፈልጉ በዱር በገደል ተንከራተው ከጠላት ጉያ ስር ሆነው ከሞት ጋር ተፋጠው እቺን ሀገር ነጻ አውጥተው ዛሬ ለኛ አድርሰውልናል። ከዛ የምንረዳው ነገር ምንድነው? እሱ እነዚህ እናትና አባቶቻችን ያን መስዋዕትነት ሲከፍሉ ሃይማኖትን መስፈርት አላረጉ፣ ብሔርን፣ ቋንቋን፣ ከለርን የትኛውንም ነገር አልተጠቀሙም። ነገር ግን ኢትዮጵያ የምትባለዋን ሀገር ብቻ ነው ምን ያደረጉት ማለት ነው ያስቀደሙት፣ ሰንደቅ ያደረጉት እና ያቺን ሀገራቸውን ከጠላት አገዛዝ ስር አውጥተው ነጻ ለማድረግ 5 ዓመት ታገሉ። እግዚአብሔርም ተጨምሮ ረዳቸው። ይቺን ነጻ ሀገር ዛሬ ለኛ ሰጥተው ነው ውብ የሆነች ነጻ ሀገር። ትውልዱ ከዚህ መማር ያለበት ምንድነው ብለን ስንል ዛሬ ኢትዮጵያ ጣሊያን መጥቶ አይወራት። ዛሬ ኢትዮጵያ ሌላ ነገር መጥቶ ድንበሯን አይደለም። ዛሬ ኢትዮጵያ ድህነት ነው እየተጫወተባት ያለው፣ ችግር ነው እየተጫወተባት ያለው፣ በሽታ ነው እየተጫወተባት ያለው፣ ሌላም ሌላም ነገር። ይሄንን ደግሞ ማስወገድ የምንችለው ትውልዱ ያለው ዜጋው በሙሉ አንድ ሲሆን እቺን ምድር እቺ ውብ የሆነችዋል እቺን እጅግ የምታኮራ ምድር ሰርቶ ከድህነት አላቆ ወደ ከፍታ በማውጣት የራሱን የሆነውን ሚና መጫወት ወይም ኃላፊነት መወጣት አለበት ላለሁኝ እኔ።